ሰላም እንደምን አላችሁ ውድ የሮማን ሮድ ቻናል ቤተሰቦች ዛሬ ለእናንተ የማትዘነጋው ሴት የተሰኘውን መጽሐፍ ይዘንላችሁ መጥተናል ይህ መጽሐፍ በፓስተር ሚርሲ መስፍን የተጻፈ ሲሆን አንዲት ሴት በትውልዷ መካከል እንዳትዘነጋ የሚያደርጓትን 16 ባህሪያት በዝርዝር ያስቀምጥልናል መጽሐፉ በመጀመሪያው ክፍል ያለምንም ተጽዕኖ ያለፉ ወይንም የተዘነጉ ሴቶችን ያነሳልናል ከዛ በመቀጠል ደግሞ በትውልድ መካከል በክፉ መታሰቢያቸው የማንረሳቸውን እንደ ደሊላና እንደ ኤልዛቤል ያሉ ሴቶችን ያሳየናል ከዚህ በመቀጠል የመጽሐፉ ሰፊ ክፍል ይሆነው የማትዘነጋው ሴት ሊኖራት የሚገቡት 16 ባህሪያትን የያዘው ክፍል ይቀጥላል ምንም እንኳን ይህ ክፍል በዋነኝነት የመጽሐፍ ቅዱስ አንዱትንና መጽሐፈ ምሳሌ 31 ላይ ያለችው ልባም ሴት እንደዋና ማስተማሪያነት ይጠቀም እንጂ ከመጽሐፍ ቅዱስም ከመጽሐፍ ቅዱስ ውጪም ብዙ ሴቶችን እንደ ምሳሌነት ያነሳልናል አገልጋዩም በህይወቷና በአገልግሎቷ ያጋጠሟትን ሰዎች እና አጋጣሚዎች ታስቀምጥልናለች መጽሐፉ ላይ ከተጠቀሱልን 16 ባህሪያት መካከል በመጀመሪያ ደረጃ ተጠቅሶ የምናገኘው ይህች የማትዘነጋ ሴት ከታዋቂ ቤተሰብ መወለዷን ነው ታዲያ ይህ ዕውቅና የዓለም ዕውቅና ሳይሆን የእግዚአብሔር ልጅ ከመሆን የሚገኝ ዘላለማዊ ዕውቅና ነው ስለዚህ የማትዘነጋዋ ሴት ከምንም በፊት በእግዚአብሔር መንግስት የታወቀች ነች ከዚህ በመቀጠል ደግሞ ከትናንቷ ጋር ተፋታ ብቻዋን ለመሄድ የማትፈራ መሆኗ ትጋቷ ታማኝነቷ ጸጋን የመለየት ብቃቷ ባለሞገስነቷ ሁሉ ይዘረዘራል እነዚህ ነገሮች መጽሐፍ ቅዱስ ላይ ተመስርተው ስለተዘረዘሩና ለብዙዎቻችን ጠቃሚ ይሆናሉ ብለን ደግሞ ስላመንን ይህንን መጽሐፍ በኦዲዮ ቡክ መልክ ይዘንላችሁ መጥተናል ስለዚህ በእራፍ በመራፍ እየተተረከ በተለያዩ ቪዲዮዎች የሚለቀቅ ይሆናል እነዚህ ቪዲዮዎች ላይክ ማድረግ ኮሜንት መተውና ሰብስክራይብ ማድረግ አትርሱ እንደምትሰሙ